መልቲቶ ኢትዮጵያ የኢትዮጵያን ባህል ታሪክ የሚያስተዋውቁ ስራዎችን ያበረታታል፣ በቴሌቪዥንም እንዲታዩ ያደርጋል። ከብዙዎቹና ረጅም ጊዜ ጀምሮ በአቦል ቲቪ እየታዩ ከሚገኙ ድራማዎች መካከል ደግሞ ኢትዮጵያዊ ይዘት ያለው አስኳላ አንዱ ነው። በተወዳጁ የምልታዘዝ ድራማ ላይ ተዋናያኖቹ ወደ አቦል መጥተው ከአስኳላ ጋር በጣም ጣፋጭ ጊዜን እያሳለፉ ይገኛሉ። የአስኳላ እጅግ የምንወዳቸው ባለሙያዎች እዚህ መካከላችን ይገኛሉ። ልክ እንደ ቀድሞ እንደ አደይ ሁሉ ቆይታ የሚያደርጉ ይሆናል። ወደ መድረክ የምንጠራው ፕሮዲውሰር በኃይሉ ዋሴ ዋጄን፣ ተዋናይ ደሞዝ ጎሽሜ ኔታ፣ ሚካኤል ታምሬ፣ የሚያወያይልን ደግሞ ከዲኤስቲቪ ጋር በጋራ ከሚሰሩ የቴሌቪዥን ጣቢያዎች መካከል አንዱ የሆነው የአርቲስት ቲቪ የቴሌቪዥን ፕሮግራም ክፍል ኃላፊ ጋዜጠኛ ራፋቶኤል ወርቁ ይሆናል። እባካችሁ እነዚህ እንቁ አርቲስቶች ወደ መድረክ እንዲመጡ በአክብሮት በጭብጨባ ሸኙልን። እሺ፣ እንዴት አመሻችሁ? ብዙ የመድረክ ልምድ የለኝም፣ ስለዚህ ትንሽ ነርቨስ ሆኛለሁ። የመድረክ ልምዱ ስራ የለኝ ብቻ ሳይሆን ከአጠገቤ ዋጄ አለ። ዋጄ በጣም የማከብረው በተለይም ደግሞ ኢትዮሴንትሪክ የሆኑ አገራዊ ይዘት ያላቸው ኮንቴንቶችን ፕሮዲስ በማድረግ የምናውቀው ባለሙያ ነው። በዛ ደረጃ እጅግ በጣም የማከብረው ባለሙያ በመሆኑ ከአንተ ጎን በመቀመጤ ብቻ ትንሽ ነርቨስ ያደርጋል። ቅድም ያው በተደጋጋሚ ሲገለጽ እንደነበረው አሁን የምንገኘው በሚዲያ ሾኬዝ በዲኤስቲቪ ኢትዮጵያ የሚዲያ ሾኬዝ ላይ ነው እየተገኘን ያለ ነው። አቦል ቲቪ እና መልቲ ቾይዝ ኢትዮጵያ አገራችን ኢትዮጵያ በክሬቲቭ ኢንዱስትሪውም ጠንካራ ኢኮኖሚ እንድታጎለብት በኮንቴንቶች ክሬቲቭ የሆኑ ኮንቴንቶችን ለሀገራችን ፍጆታ ብቻ ሳይሆን ከሀገራችንም ውጪ ተወዳዳሪ መሆን የሚያስችሉ የቴሌቪዥን ፕሮግራሞችን ወደ ገበያው በማምጣት ወደ ተመልካቾች በማምጣት ቀዳሚውን ድርሻ እየወሰደ ያለ ተቋም ነው። በዛ ደረጃ እንግዲህ ይህንን እድል በመጠቀም በጣም ትልቅ አገራዊ አጀንዳ ማንሳት የቻለ ሲትኮም ድራማን ፕሮዲውስ በማድረግ ለተመልካች አቅርበዋል። እነ በኃይሉ አስኳላ ይባላል። እንግዲህ አጭር ደቂቃ ስለሆነ ያለን የተወሰነ ስለ አስኳላ ትነግሩናላችሁ። እሺ፣ እንደምን አመሻችሁ። አመሰግናለሁ ለተሰጠን እድል፣ እግዚአብሔር ያክብርልን። አስኳላ እንግዲህ ቃሉ የላቲን ወርድ ነው። ስኩል ማለት ነው፣ የላቲን ወርድ ነው። ኦሪጂናሊ ምንድን ነው ሞቲቭ፣ የዋናው ፍሬምወርኩ ትምህርት፣ እኛ ዘመናዊ ትምህርት የምንለው የመጣበት ጊዜ አለ። ከዛ በፊት የነበረ ትምህርት ሁሌ አለ፣ ግን ዘመናዊ ትምህርት የመጣበት ጊዜ አለ 1940 ምናምን አካባቢ እና የኔታ ይህንን ገብተው ትምህርት ዘመናዊ አስኳላ ገብተው ማለት ነው። ከእሱ ጋር ነው ሙግት የሚያደርጉት። ፊሎሶፊካሊ የእሳቸው ሀሳብ አለ፣ የትምህርት ምን መሆን እንዳለበት የሚያስቡት አለ። እንደገና በተቋም መልክ ደግሞ የሚሰጠው ትምህርት አለ። የዚህ ሁለት ፊሎሶፊዎች ግጭት ነው፣ ህብረት ነው ማለት ነው። አስኳላ አጠቃላይ ቅርጹ፣ ዋና መሰረታዊ ቅርጹ ይሄ ነው። ይበቃል። እንግዲህ የተሰጠን ደቂቃ በጣም አጭር ስለሆነ ለምኪና ለደሞዝ ማነሳው በዚህ ድራማ ውስጥ የእናንተ ገጸ ባህሪ ምን አይነት ገጸ ባህሪ እንደሆነ እና ምን አይነት ኤክስፒሪየንስ እንደነበራችሁ በዚህ የድራማ ወይም የሲትኮም ስሬስ ውስጥ እሱን ታካፍልናላችሁ። እንደምን አመሻችሁ። አሁን ዋጄ እንዳነሳው ነው መጀመሪያ ዘመናዊ ትምህርት በተወሰነ ደረጃ እኛ ሀገር ማለት በገባበት ፍጥነት ለውጥ በደንብ አላመጣልንም ተንሳፎ ነው ያለው የሚል እምነት እኔ በግሌ ስለነበረኝ ከአገር ውስጥ ነባር እውቀቶች ጋር ተዳብሎ በካሪኩለም ተቀርጾ ብዙ አናየውም የኛ አገር በቀል እውቀት ማለት ነው። እና ይሄ ገጸ ባህሪ ሲመጣ በአስኳላ ደረጃ ገብተው ሁለቱን አይነት አስተሳሰቦች እያዋዙ በማቅረብ ጥቆማም የመስጠት እንደዚህ አይነት ነገር ስላለ ማምንበት ነው። ለእኔ አሁን ልምድ ምድረው ማምንበት ነው፣ ማውቀው ነው። ቢሆን ብዬ የምመኘው የሀገር ውስጥ ብዙ አይነት እውቀቶች አሉ፣ እዛ ውስጥ ገብተው አንድ ላይ ከካሪኩለም ጋር ልጆቻችን ቢያውቁት ብዬ ስለማስብ ለእኔ ብፈልግ ደስ ብሎኝ የምሰራው ነው እና ብዬ እንደገጠመኝም ብቻ አለማየው። እኔ የምጫወተው ካራክተር በድንገት ሀብታም የሆነ ሰውዬ ነው።
እሱማ ያውቀውም እንዴት ሀብታም እንደሆነ ዙሪያችሁ የለም እንደዚህ አይነት ሰው? የሆነ እንትን ሲነዳ የነበረ ሰውዬ ድንገት እገሌ ሆቴል ተብሎ የተለጠፈለት ሰው ወይ ደግሞ መኪና ብራንድ ቀይሮ እንዲባጠገባችሁ ቁልቁል የሚያያችሁ አይነት ሰውዬ እሱን ካራክተር ነው የምጫወተው። እና ምንድነው ዞሮ ዞሮ ቤተሰብ አለው ልጆች ልጅ አለችው በጣም የሚወዳት ከነፍሱ በላይ የሚወዳት ልጅ አለችው ያው ተጠይቀዋለች እስከ 8 ነው እሱ የተማረው 8 ላይ አቆሞ ያው ሀብታም ሆኗል እሷ 8 ስትደርስ በቃ ለምን ነው መማረው አለች አንተ 8 ላይ አቆመህ እዚህ ደርሰሃል ለምን እንደው ለምን ቀጥላለሁ ለምን 9ኛ ገባለሁ ለምን 10 ገባለሁ ሰሞኑን እንደሰማችሁት ለምን ካልተረዳዳን እንዴት እንፈተናለን አይነት ነገር ማለት ነው እና ትምህርት ዕውቀት ምን ማለት እንደሆነ ዞሮ ዞሮ በሆነ ጊዜ ላይ ለልጅ ለወለድከው ልጅ እንዴት ማስረዳት እንዳለብህ ማታቀበት አይነት ሁኔታ ላይ የሚጥልህ አይነት ነገር እንደሆነ የሚገልጽ ካራክተር ነው። እንደተባለው ዋጄ ባህሉ ነው ይሄንን ካራክተር የፈጠረው እና በጣም የማጣቸው ሰዎች ስላሉ በጣም በደስታ ነው የሰራሁት ለመስራትም አላስቸገረኝም እና እንደተባለው ደሞዜም እንዳለው ያው የምናቃቸው ሰዎች ናቸው በሙሉ እና እሱን ነው እየሰራን ያለነው ለማለት ነው። በጣም ጥሩ ጥሩ ስራ ነበር ስትሰሩ የነበረው። እንግዲህ እንደሚታወቀው የኢትዮጵያ የትምህርት ስርዓት ስናነሳ ወደኋላ እንኳን ብንመለስ እቴጌ ምንትዋብ የኢትዮጵያን የመጀመሪያውን የትምህርት ካሪኩለም ዘርግታ ነበር ማለት እንችላለን። ተጨባጭ በሆኑ መረጃዎች ቀደም ከመድረክ ሲነሳ እንደነበረው ጌም ኦፍ ትሮንስ ሲነሳ ነበርና ዘመነ መሳፍንት ማለት የኛ የዘመነ መሳፍንት ታሪክ የጌም ኦፍ ትሮን ታሪክ ነው። በጣም ብዙ ቅድመ ልደተ ክርስቶስም ከክርስቶስ ልደት በኋላ በጣም ብዙ አስደናቂ ታሪኮች አሉን። ክሬቲቭሊ ወደ ሲኒማ ወደ ፊልሙ ወደ ሚዲያ ልናመጣቸው የምንችላቸው ኮንቴንቶች ማለት ነውና በዛ ደረጃ የአቦል ቲቪ መምጣት የመልት ሾይዝ ኢትዮጵያ መምጣት እንደናንተ አይነት ፕሮዲዩሰሮችን በፋይናንስ በመደገፍ እውነተኛ ኦሪጅናል የሆኑ ኢትዮጵያዊ ታሪኮችን ለተመልካች ለኢንዱስትሪው ከኢትዮጵያም አልፎ ደግሞ ወደ ተቀረው ዓለም ለማድረስ የሚያስችል እድሎችን ዘርግቷልና ይሄንን እድል እንዴት አገኘኸው ምን ተጠቀማችሁበት ወደፊትስ ምን እቅድ አላችሁ? ኦፍ ኮርስ አሁን እኛ ጋር የአርት ኮንተንት ፕሮዲዩስ አረግና ከዚህ በፊት በነበረኝ ኤክስፒሪየንስ ፕሮዲዩስ ያረኩትን የአርት ኮንተንት ሄጄ ሽጬ ማስተዋቂያ ቆጥሬ አብሬ ኩል ተካፍዬ አይደለም 26 ማስተዋቂያ ነው 22 ነው ምናም ተባብዬ ነው። አሁን ግን ዲኤስቲቪ ኤን ጋፕ ነው የሸፈነልን ማለት ነው። ፕሮዲዩስ እናረጋለን ፕሮዲዩስ ያረግነው ኮንተንት ይወስድልና ያሳየልና ያስል የለም ወስዶ ዲስትሪቢዩት ማረጉና ያስል የለም ያ በጣም ትልቅ አስን ነው። ፋይናንሻሊ የሚገባንን ፕሮቫይድ ያደረገን ሞር ኤንድ ሞር የተሻለ አይነት የኦሪጅናል ኮንተንት እንዲወጡ ያረጋል። ያው ፋይናንሻል ፍሪደም ያለው ጥቅም በሙሉ ጥቅም አለው ማለት ነው። ያው የግል ሚዲያዎች እኔ ካርትስ ቴሌቪዥን የመጣው 60-40 ነው እኛ ምናካፍለውና ትንሽ ነካን። ሌላው እንግዲህ በቅርቡ የትምህርት ሚኒስተር ፍኖተ ካርታውን የትምህርት ፍኖተ ካርታውን እንደቀየረ ይታወቃልና አዲስ የትምህርት ፍኖተ ካርታ እሱ ለመለወጡና ለመቀየሩ መንስኤው አስኳላ ድራማ ነው ትላላችሁ አሉ። ለዚህ ምንድነው ምላሻችሁ? ምንድነው ሁላችንም እንትኑን እንፈል አሁን ያ አሁን የትምህርት የኢትዮጵያ ትምህርት ታሪክ ላይ አሁን ደጓለ ገብሩ ያንስ ናቸው በጣም የሚጠቀሱት ፊሎሶፊካሊ የሆነ ነገር በተዋህዶ ከበረ የሚል ኮንሰፕት ይዘው መጣው እንዲሞን አለበት ትምህርት ብሎ ያቀረቡ ማለት ነው። እና በጣም የሚናፈቁ ትውልድ ይቀርጻሉ ተብሎ የሚታሰቡ ትምርቶች ነበሩ። እጅ ስራ ግብረ ገብ ፋዘር ሁሉ ሊሳጠፋ ግብረ ገብ የሚባል ትምርት ነበር ድሮ ቀረ መሰል ይላል ማለት ነው። ሶ አሁን ላይ እኛ ይሄን በጣም ክሪቲሳይዝ አድርገናል ብዙ ጠቁመናል ማለት ነው። አዲሱ ፍኖተ ካርታ ወጦ ስናየው እኛ በድራማ ስለሰራ ነው እንጂ ከዛ በፊት ብዙ ሰዎች ጠቁመውታል ኦፍ ኮርስ ስናየው ግን ደስ አለን።
12ኛ ክፍል በዩኒቨርሲቲ ተፈተኑ ግን አላልንም። ይሄኛ ጥቆማ አይደለም ለማለት እሺ። ጥቆማው እንግዲህ ምናልባት ብዙ ሰዎች ያየኛ ስራ ስለሚታየ ነው እንጂ ጻፊያን ጋዜጠኞች ብዙዎች ለዘመናት ሲወተውቱ ስለነበረ ከዚህ በፊትም ከአስኳላ በፊት ኢትዮጵያ ላይ ፊልም ላይ ይሄን ነገር እንደዚህ ተነስተዋል እና አሁን የኔታ ምናልባት ያንን የሚመስሉ ነገሮች ስለተሰራ ያንን አይተውም ከሆነ ሰየው እግዚአብሔር ያክብራቸው። ኪነጥበብን የሚሰሙ ሰዎች ቢፈጠሩ ደስ አሁንኛ ሰሙንም አልሰሙንም ይሄዚያ ካሪኩለም የሚቀርጹ አካባቢ ያሉ ሰዎች ስሟቸው የኪነጥበብ ሰዎችን ጻፊያንን ደራሲያንን ጠይቀ ነጻ ስለሆኑ ይጠቆማሉና እግረ መንገድ ይልል መፈልገው እንደዛ ነው። ይሄኛ እንደዛ አድርገው ከሆነ ሰየው ግን መጠቆማችንን እንቀጥላለን። እሺ እናመሰግናለን። ቲንክ ዩ በጣም መልቲ ቾይስ ኢትዮጵያን እኔም በግሌ ማመስገን ፈልጋለሁኝ። በተለይም ደግሞ ከአርቲስት ቴሌቪዥን አፍሪካን ሬነሳንስ ቴሌቪዥን ሰርቪስ ጋር በጋራ የተለያዩ ፕሮጀክቶችን ለመስራት እያቀድን ነው እየሰራንም ነው። ሶስቱ ድል ስለተሰጠን ይሄንንም ቆይታ ከእናንተ ጋር እንዳደርግ ድሉ ስለተሰጠኝ በጣም አመሰግናለሁኝ። የመልቲ ቾይስ ኢትዮጵያ ቲምን እናመሰግናለን በጣም።